ይህ ቪዲዮ ዘግናኝ ታሪክ ያዘ ስለሆነ ህፃናትና እርጉዝ የሆናችሁ ባታደምጡት ይመረጣል ብዬ አስባለሁ። አሽሩካ ቻናል ሰላም ወደ ተከታታዮች እንደምናላችሁልኝ እንኳን ወደ አሽሩካ ቻናል በድጋሚ መጣችሁልኝ። በዚህ ቪዲዮ በፍቅር ስም የደረሰ እጅግ አሰቃቂ የሆነ እንኳን ላፈቀሩት ሰው ለሆነ ለማንኛውም የማይመኙት አይነት የግድያ ወንጀል መረጃ ነው የማቀርብላችሁ። የመረጃ በሪፖርተር ጋዜጣ ላይ የወጣ ነው። ethiopianreporter.com ከሚለው ድረገጽ ላይ ነው የማቀርብላችሁ። በጣም ዘግናኝ የሆነ ድርጊት ነው። አፍቃሪዋ ነው የተባለው ግለሰብ እጅግ በሚያሰቅቅ ሁኔታ ገድሏታል ተብሎ ነው ፍርድ ቤት የቀረበው። እንዲያው እንደዚህ አይነት ጉዳዮችን ስሰማ ሞትም ክብር አለው እንዴ? የሞት አይነትም እንዲያው ክብር አለው እንዴ ብዬ እንዳስብ ነው የሚያደርገኝ። እጅግ በጣም ነው የሚዘገን ነው። በእውነት በጣም አልቻልኩም ታሪኩን ሳቀርብላችሁ። በጣም ብዙ ጊዜ ነው ረፍት ማድረግ የነበረብኝ። አሰቃቂ ነው። በጣም የሚዘገን ነው። እንደዚህ የተጻፉትን ቃላቶች ለማንበብ ራሱ እጅግ በጣም ነው ውስጤን የሚፈታተንኝ የነበረውና ረበስማም በጣም ነው የሚያሳዝነው በእውነት። ይህ መረጃ በፍርድ ቤት የተያዘ ጉዳይ መረጃ ነው። እንደሚከተለው አቀርብላችኋለሁ። መስከረም 25 ቀን 2011 ዓ.ም ከሌሊቱ በግምት 10 ሰዓት አካባቢ ነው ጉዳዩ ተፈጽሟል የተባለው። ተከሳሹ በቅጽል ስሙ አናቶሊ ኪሮስ እንደሚባልና እውነተኛ ስሙ ከድር ሽፈራው ሐሰን መሆኑን በክሱ የገለጸው ከሳሽ አቃቤ ሕግ ድርጊቱ የተፈጸመው በቦሌ ክፍለ ከተማ ወረዳ 14 ልዩ ቦታው ገርጂ ወፍጮ ቤት ተብሎ በሚጠራው አካባቢ መሆኑን ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 20ኛ ወንጀል ችሎት ያቀረበው ክስ ያስረዳል ይላል ጽሑፉ። ተከሳሹ የፍቅር ጓደኛ ነች በተባለችው ሟች ራሄል አስመላሽ ጋር አብረው ለማደር ወደ ተከራየው ቤት ይሄዳሉ። መኖሪያ ቤቱ ከደረሱ በኋላ ምክንያቱ ለጊዜው ባልታወቀ መነሻ በቤቱ ውስጥ በነበሩ ሁለት ስለቶች አንገቷን ሙሉ በሙሉ ሁለቱን እጆቿን ከትከሻዋ ጀምሮ እንዲሁም ሁለቱን እግሮቿን ከታፋዋ ጀምሮ ሙሉ በሙሉ በመቁረጥና ከሰውነቷ በማለያየት ሕይወቷ እንዲያልፍ ማድረጉን አቃቤ ሕግ ገልጿል ይላል። ይሄ እጅግ በጣም ሲሰሙት እንኳን የሚዘገንን የምትሰሙት ሰዎች እንደሚነዝራችሁ እርግጠኛ ነኝ። በጣም አስቡት። በቃ አፈቅራታለሁ የሚላት ሰው ላይ እንደዚህ አይነት ድርጊት ሲፈጸም ምን አይነት ጭካኔ ውስጥ በዚህ ዘመን እንደገባን ነው የሚያሳየው። እኔ ህሊናዬ ነው የሚደማው። በእውነት በጣም ነው የሚሰቀጥጠው። ድርጊቱን ፈጽሟል የተባለው ከድር ከዚህ በኋላ ያደረገው ነገር አካሏን መሰወርና ማጥፋት ነው። አስቡት፣ ይህንን ነገር ሲያከናውን ሲያደርግ፣ ከዛ በኋላ ደግሞ አካሏን ለማጥፋት እቅድ ሲያወጣ ምን ሲል ምን አይነት አእምሮ ቢኖረው ነው ብላችሁ ታስባላችሁ? እንዲያው የጤና እክል አለበት ይሄ ልጅ ወይስ ደግሞ ምን አይነት ጭካኔ ምን አይነት የፍቅር ግንኙነት ቢኖራቸው ነው ይህንን ያክል ጭካኔ ውስጥ የሚከት ነገር እንዲያደርግ ያስገደደው ብዬ ነው የማስበው። ነፍሷን ይማረውና ሟች ራሄል አስመላሽ በዚያ ምሽት ፍቅር ነው ብላ ተጠርጣሪ ከድር ጋር ለማደር የሄደችው፣ አስቡት፣ ለፍቅር ፈንታ የተመለሰላት ነገር፣ በፍቅር ስም ምን አይነት ነገር እንደደረሰባት እጅግ በጣም ልብ ይሰብራል በእውነት። ሪፖርተር እንደጻፈው አካሏን ለማጥፋት ያደረገው ሙከራ እንደዚህ ነው የገለጹት። ተከሳሹ ሟችን ከቆራረጠ በኋላ ሁለት እግሮቿን በኮርቱ ፌስታልና በማዳበሪያ ጠቅልሎ ጥቁር ሻንጣ ውስጥ ቀሪ ሰውነቷን በሌላ ኮርቱ ፌስታል በማድረግ እንዲሁም ጭንቅላቷንና ሁለቱን እጆቿን በሌላ በፌስታል ጠቅልሎ በጥቁር ሻንጣ ውስጥ አድርጎ ላዳ ታክሲ በመኮናተር ወደ አቃቂ ቃሊቲ ክፍለ ከተማ ወረዳ 9 ልዩ ቦታው አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጀርባ መውሰዱን አቃቤ ሕግ በክሱ አብራርቷል። ተከሳሽ በተጠቀሰው ቦታ እንደደረሰ ከታክሲው በመውረድ ሌሎቹን ሻንጣዎች መንገድ አጠገብ ከጣለ በኋላ ሁለቱን እጆቿንና ጭንቅላቷ ያለበትን ቦርሳ ይዞ መሰወሩንም አቃቤ ሕግ በክሱ አስረድቷል። መንገድ ላይ የተጣለው
የሟች አካል በአከባቢው ሰዎች ጥቆማ የተገኘ ቢሆንም ለጊዜው ተጠርጣሪው ገዳይ ይዞ ከተሰወረው የሟች እጅና ጭንቅላት ጋር ለተወሰነ ጊዜ ቢቆይም በቅርቡ በቁጥጥር ስር መዋሉ ታውቋል። ይሄ ነው እንግዲህ እጅግ የሚገርም ነገር ነው። አስቡት አካሏን ለመጣል ያደረገውን ጥረት ታክሲ ተቆናጥሮ መንበሎ አስቦበት አቅዶበት ይህንን ነገር ሁሉ ሲያደርግ እንዴት ነው ያስቻለው? አእምሮ እንዴት ይህንን ነገር ለመቀበል ቻለ? አይከብድም? ይህን ያደረገው ሰው ምን አይነት ሰው ቢሆን ነው? ፍቅር ነበራቸው? ፍቅር እስከተባለ የፍቅር ግንኙነትስ ሆኖ ከሆነ ይህንን ነገር ያዳረጋቸው እንዲያው ምን ቢፈጠር ነው? በእውነት እጅግ በጣም ነው የሚያሳዝነው። ከላይ እንደገለጽኩላችሁ ይህንን ድርጊት አድርጓል የተባለው ሰው ተጠርጥሮ ተይዟል። ያው በህግ እንደምታውቁት አንድ ሰው መጀመሪያ ተጠርጣሪ ሆኖ ተይዞ ነገሮች ከተጣሩ በኋላ ነው ወንጀለኛ ነው ተብሎ አስፈላጊ መረጃዎች ከተሰባሰቡ በኋላ በትክክል ድርጊቱን ፈጽሟል ተብሎ ወንጀለኛ ነው ተብሎ ያው ፍርድ የሚያገኘው። በርካታ ጥቃቶች፣ በሴቶች ላይ የሚደርሱ አስቸጋሪ ሁኔታዎች ከመረጃ እጥረት የማያዳግም እርምጃ ሳይወሰድባቸው ይቀራሉ። እዚህ ላይ ግን እንደዚህ አይነት ሁኔታ እንዳይከሰት በማለት ሰዎች ሰላማዊ ሰልፍ መውጣት ድረስ ደርሰዋል። ይህንን ጉዳይ የሚከታተሉ ሰዎችም እጅግ አጥብቀው ጉዳዩን እየተቃወሙት ይገኛሉ። ጽሑፉን ሲደመድም ሪፖርተር በመሆኑም ተጠርጣሪ ገዳይ በወንጀል ህግ አንቀጽ 539 ህዝባር 1 ሀ 10 የተመለከተው ድንጋጌ በመተላለፍ ድርጊቱን መፈጸሙን ይህም በሕክምና የተረጋገጠ መሆኑን ጠቁሟል። ግለሰቡ ጨካኝነቱን፣ ነውረኝነቱን እና አደገኛነቱን በሚያሳይ ሁኔታ በፈጸመው ከባድ የሰው መግደል ወንጀል ክስ እንደተመሰረተበትም አቃቤ ሕግ ለፍርድ ቤቱ ያቀረበው ክስ ያስረዳል ይላል። ክሱ በችሎት ግንቦት 26 ቀን 2011 ዓ.ም ለተከሳሹ ከተነበበለት በኋላ ድርጊቱን አለመፈጸሙን ነገር ግን መከሰሱን እንደማይቃወም በመግለጽ የእምነት ክህደት ቃሉን ሰጥቷል። ተከሳሽ ድርጊቱን በመካዱ አቃቤ ሕግ እንደ ክሱ ያስረዱልኛል ብሎ የቆጠራቸውን ምስክሮች ለማሰማት ቀጠሮ ተሰጥቶታል ይላል። ሪፖርተር ላይ የተጻፈው ዘገባ ይህንን ይመስላል። አስቡት እንግዲህ ከላይ እንዳነበብኩላችሁ ሁለት ነገሮች ተጠቅሰዋል። ድርጊቱን መፈጸሙን የሚያሳይ መረጃዎች በሕክምና ተረጋግጠዋል የሚል ነገር ተቀምጧል። ነገር ግን እጅግ በጣም የሚያሳፍረው የሚያሳዝነው ደግሞ ተከሳሹ ይህንን ድርጊት አልፈጸምኩም ብሎ ክዷል ነው። እውነትና ንጋት እያደር ይጠራል፣ መታወቁ አይቀርም። ይህ ሰው ግን የሚያሳዝነው ራሱ ከሆነ ህግ መጨረሻ ላይ ከደመደመበት የልቡ ድንዳኔ ብዛት የሚያሳየው ይህንን ድርጊት አልፈጸምኩም ብሎ ክችች ማለቱ ነው። በህግ እንደሚታወቀው አንድ ሰው ጥፋት ከሰራ ጥፋቱን አለማመን ይችላል። ኢቨን ሰው ገሎ የገደለው ሰውም በቂ መረጃ ካልተገኘ ነፃ ሊወጣ ይችላል። ስለዚህ ሰው እንደገደለ እያወቀም አልገደልኩም ብሎ ጠበቃ አቁሞ ተከራክሮ አሸንፎ ነፃ ሊወጣም ይችላል። ይሄ ነው የህግ ክፍተት፣ ምንም ማድረግ የማይቻለው ተፈጥሯዊ የህግ ክፍተት በመጠቀም ግለሰቡ አልፈጸምኩትም ብሏል። በጣም የሚያሳዝን ጉዳይ ነው። በማንኛውም የፍቅር ህይወት ውስጥ ግጭት ይፈጠራል። ግጭት የማይቀር ነገር ነው። መቼስ እግርና እግርም ይጋጫል ነው። ከዚህ በፊትም በዚህ ጉዳይ ላይ የተለያዩ ቪዲዮዎችን ሰርቼላችኋለሁ። እንዴት አድርገን መፍትሄዎችን ማምጣት እንደምንችል በፍቅር ህይወት ውስጥም እቀጥላለሁ፣ አቀርብላችኋለሁ መፍትሄዎችን። ነገር ግን የሚያሳስበው ነገር አንድ ሰው የሌላው ሀሳብ ካልሆነ የሚል አይነት ነገር ውስጥ ወይ እኔ ያልኩት ብቻ ካልተፈጸመ፣ አሁን እነዚህ ሰዎች ምን እንዳጋጫቸው አናቅም፣ ምን እንዳጣላቸው አናቅም፣ ይህ ልጅም ከጀርባው ምን እንዳለ አናቅም። ይሄ በሂደት የሚጣራ ጉዳይ ነው። ነገር ግን በፍቅር ህይወት ውስጥ ምንም ይሁን ምን እስከዚህ አይነት ጭካኔ የሚያደርስ ነገር ውስጥ መግባት ምንድን ነው የሚባለው? ለምንድን ነው ሰው እንደዚህ የሚሆነው? እጅግ በጣም የሚያሳስበኝ ጉዳይ ነው። ለሟች ራሄል ህግ ተከታትሎ አስፈላጊውን መደረግ ያለበትን ቅጣት መስጠት እንዳለበት አምንበታለሁ። ተገቢው ቅጣት መሰጠት አለበት። እንደዚህ አይነት ጭካኔ የተሞላበት የአውሬነት ተግባር የሚፈጽሙ ሰዎች ላይ እርምጃዎች ሳይወሰዱ ሲቀሩ ነው ሌሎችም የሚፈጸሙ ድርጊቶች እየተባባሱ የሚሄዱት። የህግ አለመከበር በአንዲት ሀገር ላይ ችግሮች እየፈጠረ መሄዱ አይቀርም። የሴቶች ጥቃት በተለይ በዚህ ዓመት በዛ። በቃ በየጊዜው የምንሰማው ነገር እጅግ በጣም አስነዋሪ፣ እጅግ ለህሊና የሚቀፍ ነገር ነው እየሰማን ያለ ነው።
በርካታ ጉዳዮች የተፈጸሙ ነው። ሀገራችን ውስጥ የሴቶች ጥቃት በተለያየ መልኩ የተደረገ ነው። ከዚህ በፊት በተለያየ ሚዲያዎችም የሰማችኋቸው ጥቃቶች አሉ። እጅግ የሚያስነውር ነው። ሐሳብን ምንም አይነት ነገር ቢሆን ወደ ሞት፣ ወደ ግጭት፣ ወደ ጥላቻ፣ ወደ እንደዚህ አይነት ነገር ውስጥ የሚከተ ነገር ላይ መድረስ አያስፈልግም። የፍቅር ህይወታችሁን አለመስማማት ካለ በግድ አንድን ሰው ለማሳመን እንዲስማማላችሁ ወደ ማድረግ መምጣት አስፈልጋ አይደለም። ይህ ድርጊት በምንም ይሁን ምንም አይነት ምክንያት መፈጸም የሌለበት ነው። እጅግ አወግዛለሁኝ። ተገቢው ቅጣትም እንዲሰጥ እጠይቃለሁ። ሁላችሁም ባላችሁበት ሁላ የሷን ፎቶ ሼር ያደረጋችሁ፣ የሷን መረጃዎች ሼር ያደረጋችሁ ፍትህ ለራይል አስመላሽ መፍቴ ይሰጣት ይላችሁ እንድትፖስቱ እጠይቃለሁ። አሰቃቂ ግድያ የተፈጸመባት ራይል ነፍሷን ይማርልን፣ ፍርዷንም ለማየት ያብቃን። ይሄ እጅግ በጣም አስነዋሪ ድርጊት ያቀረብኩላችሁ መረጃ ይህንን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። ሐሳባችሁን ከስር ኮሜንት አድርጉልኝ። በዚህ ዙሪያ ማድረግ ስላለብን ነገሮች እንመካከር፣ እንወያይ። ባላችሁበት ሰላም፣ ፍቅርና ደስታ እንዲገጥማችሁ እንዲሆንላችሁ ምኞቴ ነው። መረጃውን ላቀረበልን ሪፖርተር ምስጋናዬ ከልብ ነው። አሽሩካ ነበርኩ። የይቅርታ ልብ ለሁላችን።